Yeah. Please tell me that I can't, that I won't, that I fail, that I'll never. Kira alai so. من بلا دوي وهما من بلا زعما وركا عما كما يوم يابزحن يابزحكمو لبرهانة تنسايهو اقزاب هير بفستا وسلام آمين. مزمور داويت مزمور عربا لما زمران عليك يداويت مزمور ندهانا لمسكين الناسي تزينو جابير كفو كان يدنوال جابير يتبقال هي عمر القال لما دلائي جاس مسكنوال بدافك أجا سلفو أجدهم جابير بديوي ألقا سالة يردال من يتاونا هلو كبشتاو تنسا يلغو تلقال أني سابتو يكربلين أنت انبرد يالهما لنسي أفضل سريلات ألفو ጥራቶቼን በላዬ ክፋቴን ይናገራሉ። መቼ ይሞታል ስሙስ መቼ ይሻራል ይላሉ። ከንቱን የሚናገር ይግባና ልቡ በላዩ ላይ ኃጢአትን ሰበሰበ ወደ ሜዳ ይወጣል። ይናገራልም በእኔም ላይ ሰይረ ይተባበራል። ጥራቶቼን ሁሉ ይጠቃቀሱብኛል። በእኔ ላይም ክፋቴን ይመክራሉ። የበደሌን ነገር ከእኔ አወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞ የሰላሜ ነው የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ይቅር በለኝ እመልስላቸውም ዘንድ አስነሳኝ። ስለዚህ እንደ ወደድከኝ አወቅኩ። ጠላቶቼ በእኔ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልከኝ። በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን። ከዛሬ ጀምሮ እስከ ዘላለም ይሁን አሜን። መዝሙር ዳዊት ምዕራፍ 41 ለመዘምራን አለቃ የቆሬ ልጆች ትምህርት። ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትርም አምላክህ ወዴት ነው ይሉኛልና። እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና በዓልን የሚያደርጉ ሰዎችም በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኑብኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞኒኤም በታናሹ ተራራ አስብሃለሁ። በፍዋፍዋፊህ ድምፅ ቀላይን ትጠራዋለች። ማዕበልና ሞገዴ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዛል፣ በሌሊትም እርሱ ይናገራል። ከእኔ ዘንድ የሕይወቴ ብጽዕት ለእግዚአብሔር ነው። እግዚአብሔርን ናፍቁት። አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶች ሲያስጨንቁኝ ለምን ተውከኝ? ለምን ሳግኝ እመላለሳለሁ? ጠላቶች ሁሉ አጥንቶችን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛልና፣ ነፍሴ ወይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር ዳዊት ምዕራፍ 42 የዳዊት መዝሙር። አቤቱ ፍረድልኝ፣ ከጽድቅ ቀውጡ፣ ሕዝብም በቀሌን ተበቀል። ከአመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌ ነህና ለምን ትተውኛለህ? ጠላቶቼ ቢያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንንና ጽድቅህን ላክ፣ እነርሱን ይምሩኝ። አቤቱ ወደ መቅደስ ተራራና ወደ ማደሪያ ህል ውሰዱኝ። ወደ እግዚአብሔር መሰዊያ ጎልማስነቴን እንደሱ ወደ አስተኛት ወደ አምላኬ ይገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምን ታውኪኛለሽ? የጊዜን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር ዳዊት ምዕራፍ 43 ለመዘምራን አለቃ የቆሬ ልጆች ትምህርት።
አቤቱ በጆሮአችን ስማን፣ አባቶቻችን ሰማን። አባቶቻችንን በዘመናቸው በቀደሙ ዘመን የሰራኸውን ስራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልህ። አሕዛብን አስተታጅሃቸው አሳደድካቸውም። በጦራቸውም ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህን ብርሃን ነው እንጂ ይቅር በላሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝህ። በአንተ ጠላቶቻችንን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታምን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንከን፣ የሚጠምንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን አሳፈርህንም። አምላካችን ከሰራዊታችን ጋር አትውጣ አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስከን፣ ጠላቶቻችንም ተነጣጠቁን። እንደ በጎች ሊበሉን ሰጠህን፣ ወደ አህዛብ በተንከን። ህዝብህን ያለ ዋጋ ሰጠ፣ ለእልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግን። ለአህዛብ ተረት፣ ለህዝብም የራስ መነቅነቂያ አደረግን። እፍረቴ ሁልጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብል ጠላት ፊት የተነሳ ነው ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም፣ ፍለጋችንም ከመንገዴ ፈቀቅ አላለም። በከፋ ስፍራ አዋረደህናልና፣ የሞት ጥላም ሰውሮናልና። የአምላካችንም ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናልና፣ እንደሚታረዱን በጎች ይሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? በመከራችንና ችግራችንን ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዥን። አሜን። ስብሐት ለአብ ወመንፈስ ቅዱስ አሐዱ ለዘላለሙ አሜን። መዝሙረ ዳዊት 44 ለመዘምራን አለቃ በመለኮቶች የቆሬ ልጆች ትምህርት የፍቅር መዝሙር። ልቤ መልካም ነገርን ተናገረ፣ እኔም ስራዬ ለንጉስ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትህና በውበት ሰይፍህን በወገብ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን ንገስም። ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ አህዛብ በበታች ይወድቃሉ። በንጉስ ጥራቶች ልብ ውስጥ ይገባሉ። አምላኬ ሆይ ዙፋን ለዘላለም ነው፣ በትረ መንግስት የጽድቅ በትር ነው። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ። ከርቤና ሽቶ ዝብዳም በልብሶች ናቸው። የንግስት ሴቶች ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋና ተሸፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ ጆሮሽን አዘንብይ፣ ወገንሽን የአባትሽንም ቤት እርሺ። ንጉሱ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው
ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊቱ ይማለላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቀ ዘቦ ልብስ የተጎናጸፈች እና የተሸፈነች ናት። በኋላዋ ድናግሉን ለንጉሥ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ ቀስተኛም ያስገቧቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ። በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ዓለምንና ለዚህ ዓለምና ለዘላለም አሕዛብ ያመሰግንሃል። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ዘላለም አሜን። መዝሙር ዳዊት 45 ለመዘምራን አለቃ ስለ ምስጢር የኮሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮችም ወደ ባህር ልብ ቢፈልሱ አንተ አንፈራም። ጉሮሮቻቸው ጮሁ፣ ተራሮችም ከኃያሉ የተነሳ ተናወጡ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወቅም እግዚአብሔር በመካከልዋ ነው። እግዚአብሔርን ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትን ተመለሱ። ልዑል ቃሉን ሰጠ፣ ምድርን ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ታምራት እንድታዩ ኑ። ከምድር ዳርቻ ጦርነት ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሳሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ ያዕቆብ አምላክም መጠጊያችን ነው። አሚን አሚን አሚን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለም ዘላለም አሚን። መዝሙረ ዳዊት ምዕራፍ 46 ለመዘምራን አለቃ የኮሬ ልጆች መዝሙር። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ ያዕቆብንም ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር ከአሕዛብ ላይ ነገሰ፣ እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ዘላለም አሜን። መዝሙር ዳዊት ምዕራፍ 47 በሁለተኛ ሰንበት ማግስት የኮሬ ልጆች የምስጋና መዝሙር። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝዝ የጽዮንን ተራሮች በመስ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰበሰቡ፣ በአንድነት መጥተዋል። እነርሱ ይህን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥም ያዛቸው፣ እንደ ወላድን በዚያ አማጡ። በኃይለኛ ነፋስ የተርሴስን መርከቦች
ትቀጠቅጣቸዋለህ። እንደሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያንጻታል። አምላኬ ሆይ በአሕዛብ መካከል ይቅርታህን ተቀበለን። አምላኬ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝ ጽድቅን የተመላ ነው። አቤቱ ስለ ፍርድ የጽዮን ተራሮች ደስ ይላቸዋል። የአይሁድም ሴቶች ልጆች ሐሴት ያደርጋሉ። ጽዮንን ክበቧት እቀፏትም፣ በቅጥሮቿም ተናገሩ፣ በብርታቷ ልባችሁን አኑሩ። በረከቷንም ትከፍላላችሁ ለሚመጣውም ትውልድ ትናገሩ ዘንድ ለዘላለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀን። አላሜ ስብሐት ለአብ ወልድ መንፈስ ቅዱስ ዘላለም ዘላለም አሜን። መዝሙር ዳዊት ምዕራፍ 48 ለመዘምራን አለቃ የኮሬ ልጆች መዝሙር። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየሀገራቸው በአንድነት አፌ ጥበብን ይናገራል። የልቤ ሀሳብ ምክርን በጆሮ ምሳሌ አደምጣለሁ። በበገናም ነገርን እገልጻለሁ። ከክፉ ቀን ለምን እፈራለሁ? ኃጢአት ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸው ብዛት የሚኮሩ ወንድም ወንድሙን አንድ አያድንም፣ ሰውም አያድንም። ቤዛውን ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጭ በዓለም የደከመ ለዘላለም ይድናል። ጥፋትን አያይምና ጠቢባን ሲሞቱ ባያችሁ ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ። ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸው ለልጅ ልጅ ነው። በየሀገራቸው ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቅም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። በአፋቸው ሲወዱ ራስዋ መንገዳቸው መሰናከላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችን በማለዳ ይገዟቸዋል። ረድኤታቸውን ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱም ክብር በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወሰድም እና የቤቱም ክብር ሁሉ ከእርሱ ጋር አይወርድም እና በሕይወቱ ሳለ ሰውነቱ ደስ ብሎታል እና ሰው መልካም ብታደርግለት ያመሰግናል። ወደ አባቶቹም ዓለም ይወርዳል። ከእንግዲህ ወዲህ ለዘላለም ብርሃን አያይም። ሰው ግን ክቡር ሲሆን አላወቅም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። መዝሙር ዳዊት መዝሙር 49 የአሳፍ መዝሙር። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ከክብሩ ውበት ከዚሆንም እግዚአብሔር በግልጽ ይመጣል። አምላካችንም ዝም አይልም፣ እሳት በፊቱ ይነዳል። በዙሪያውም ብዙ አውሎ አለ። በላይ ያለው ሰማን፣ ምድርም በሕዝቡ ለመፍረድ ይጣራል። እንደ ሕጉ መስዋዕትን የሚያቀርቡትን ጻድቃኑን ሰበሰቡለት። ሰማያት ጽድቅን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ሰማይ ድንገልህ እስራኤልም እመሰክርልሃለሁ። አምላኬ እኔ አምላክህ ነኝ። ስለ መስዋዕት የምዘልፍህ አይደለሁም። የሚቃጠል ቁርባንህን ሁልጊዜ በፊቴ ነው።
ከቤትህ ፍሪዳን ከመንጋህም ጊደርን አልወስድም። የዱር አራዊት ሁሉ የምድረ በዳ እንስሶችና ላሞች ሁሉ የእኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ። የዱር ውበትንም በእኔ ዘንድ አለ። ብራብም አልለምንህም። ዓለም ሁሉ በመላው የእኔ ነውና የፍሪዳውን ስጋ አልበላም፣ የፍየሉንም ደም አልጠጣም። ለእግዚአብሔር የምስጋናን መስዋዕት ለልዑልም ጸሎትን ስጥ። በመከራ ቀን ትጠራኛለህ፣ አድንህናለሁ፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍ ለምን ትወስዳለህ? አንተ ተግሳጼን ጠላ፣ ቃሌንም ወደ ኋላ መለስክ። ልባውን ባየ ጊዜ ሌባውን ባየ ጊዜ ከእርሱ ጋር ትሮጣለህ። እድል ፈንታህንም ከአመንዝሮች ጋር አደረግ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ተበተባት። ተቀምጠህ ወንድምህን ታማለህ፣ ለእናትህም ልጅ እንቅፋትን አኖርክ። ይህን አደረግ ዝም አልሁ፣ ኃጢአት አማረች። እኔ እንዳንተ እሆን ዘንድ መጠረጠርህ። በፊት ቆሜ ልዝለፍ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጠቃል፣ የሚያድንም የለም። የከበረች መስዋዕት ታከብረኛለች። እግዚአብሔር ማዳኑን ያሳየባት መንገድ በዚያ አለች። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ዳዊት 50 ለመዘምራን አለቃ ወደ በርሳቤህ ከገባ በኋላ ነቢዩ ናታን በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት አቤቱ እንደ ቸርነት መጠማሪ እንደ ምሕረት እንደ ኃጢአቴን እንደምትልኝ ከበደሌ ፈጽሞ ተበይኝ ከኃጢአቴ መንቀል። እኔ በደሌን አውቃለሁና ኃጢአቴ ሁልጊዜ በፊቴ ነውና፣ አንተን ብቻ በደልኩ፣ በፊትህም ጥፋትን አደረግኩ። በነገርህም ትሰልጥ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተፈንሻለሁ፣ እናቴም በአመፃ ወለደች። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብህን አስታወቀኝ። በይዞ ብርሰኝ የነጻማለች ጠበኝም ከበረዶ ሚለት ነጭ ሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደልም ሁሉ ደምስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በውስጤ ከቤት ኃጢአት ላይ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታና ማዳንህን ስጠኝ፣ በጽዮን መንፈስም አጽናኝ። መንገድህን ለአጣን አስተምራቸው ዘንድ ዝንጎዎችም ወደ አንተ ይመለሱ ዘንድ የመድኃኒት አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴ በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌ ምስጋናህን ያወራል። መስዋዕትን ብትወድስ በሰጠሁ ነበር፣ የሚያቃጥለውን መስዋዕት አትወድም። የእግዚአብሔር መስዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አስተማምራት፣ የኢየሩሳሌም ፍጹምነት ይታነጹ። የጽድቁንም መስዋዕት መባውን የሚያቃጥል መስዋዕት በወደድክ ጊዜ ያን ጊዜ መሰዊ ያለ ፍሪዳዎች ይሰዋሉ። አሜን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም ለዘላለሙ አሜን። ይሆንልን ይደረግልን። ኪራ ላይሶ ኪራ ላይሶ ኪራ ላይሶ